ሰላም ሰላም ጤና አስጥልኝ የተከበራችሁና የተወደዳችሁ የትንሿ ቲቪ ቻናል ቤተሰቦች አዲሱ ደረጃ ነኝ ቻናሉ ደግሞ ትንሿ ቲቪ ቻናል ነው እስከ ቪዲዮ መጨረሻ ድረስ ከኔ ጋር አብራችሁ ቆዩ አዲስ ኮናችሁ ሰብስክራይብ ማድረጋችሁን እንዳትረሱ ዛሬ ይላችሁ የመጣሁት አሪፍ የኦንላይን ስራ ነው ይላችሁ የመጣሁት አሪፍ ገንዘብ ታገኙበታላችሁ ሞክሩት እኔ ሞክሬያለሁኝ አብራችሁኝ እስከ ቪዲዮ መጨረሻ ቆዩ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁኝ ጎግል ላይ እንገባና ኒዮ ባክስ ብለን እንጽፋለን እንደዚህ ይመጣልናል ኒዮ ባክስ ይላል ድረገጹ ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ እንደዚህ አይነት ነገር ይመጣልናል ማለት ነው እዛ ዩዘር ኔም እንጽፋለን እኔ አዲስ ብዬ ዩዘር ኔም አዲሱ ብዬ ጻፍኩኝ ፓስወርድ ሁለት ጊዜ እናስገባለን ከዛን በርዲያችንን በትክክል እናስገባለን ኢሜል እናስገባለን ኖቲፊኬሽን ኮድ ከጎን ሰጥቶናል እሱንም እናስገባለን ከዛን ኢሜል ላይ እንሄድና ኮንፈርም እናረጋለን ማለት ነው ኢሜላችን ላይ ገብተን ኮንፈርሜሽን ይላክልናል እናረጋግጥልታለን ከዛን ሰራለን ማለት ነው ሪፍሬሽ እናረጋለን ካልመጣለን ወይም ደግሞ እንደዚህ ነካና ስፓም የሚለው ውስጥ እናገኘዋለን ሪፍሬሽ አርገኑ ካልመጣለን ስፓም የሚለው ውስጥ እናገኛለን ይሄን እንደዚህ እንጣልናል እንከፍተዋለን ከዛን ከታች ኮድ አለ የሰጠን ኮድ አለ ያንን ኮድ ኮፒ አርገን እንወጣለን ኮዱን ኮፒ አርገን ከጨረስን በኋላ ወደ ጀመርነው እንመጣለን ፔስት እናረግና እዚህ ጋር ቬሪፊኬሽን ኮድ እናስገባለን ከጎን የሰጠነን ከዛ እዚህ በሰማያዊ መደብ ያለችዋን እነካለን እንዲህ ይመጣልናል ማለት ነው ኮንግራቹሌሽን ብሎ እንደዚህ ይመጣልናል ከዛን ጨርሰናል ሎጊን ብለን መግባት ብቻ ነው የሚቀረን የኮንግራቹሌሽን ብሎናል ሎጊን ብለን በከፈትነው ዩዘርኔም እና ፓስወርድ እንገባለን ዩዘርኔማችንን መጀመሪያ እናስገባለን ከዛ ፓስወርዳችንን እናስገባለን ከዛ ፕራይመሪ ፓስወርድ የሚለው ስላላስገባን እናልፈዋለን ችግር የለውም እሱ ማስገባት አይጠበቅብንም ሎጊን እንላለን ይሄን አይነት ብራውዘር ያመጣልናል ማለት ነው ይሄን አይነት ድረገጽ ያመጣልናል ድረገጹ እንደምትመለከቱት ነው አንድ ማስታወቂያ በነካን ቁጥር 0.01 ዶላር ይከፍለናል ማለት ነው እንዲሁም ሰርቪ ያለ ሰርቪዎቹ እስከ 1 ዶላር 0.80 0.8575 ዶላር ድረስ ይከፍሉናል አንድ ሰርቪ 0.80 ከሆነ 10 ሰርቪ በቀን ውስጥ ብንሰራ 80 የአሜሪካን ዶላር ሰራን ማለት ነው ሪፍሬሽ ታረጉት እንደዚህ አዳዲስ ማስታወቂያዎች ይመጣሉ ሊንኮቻቸውን እንነካለን ለክስን ለካ 0.001 ሳንቲም ይከፍለናል እነዚህ ሳንቲሞች ሲጠራቀሙ በወር ውስጥ ጥሩ ገንዘብ ሆነው ይመጣሉ እጅግ በጣም አሪፍና ቀላል ምንም ልፋት የማይጠይቅ ምንም እውቀት የማይጠይቅ ምንም ምናገላብጠው ምንም ምንሰራው ስራ የለም ይሄንን ብቻ የከፈተን የዘጋን በቀላሉ ገንዘብ የምንሰበስበት ኦንላይን ስራ ነው ቪው አድቨርታይዝመንት ሚሊዮን ስትነኩት ማስተኮች ይመጣሉ እንዲሁም ሰርቬ ያለ ሰርቬውን ስትነኩት የተለያዩ ሰርቬዎች ይመጣላችኋል የሰርቬ ጥቅም በነግራችን ላይ ሪሰርች የሚሰሩ የዩኒቨርሲቲ ተማሪዎች በዶክትሬት በተለያዩ ነገር ሪሰርች የሚሰሩ ሰዎች በቀላሉ ሪሰርቻቸውን የሚሰሩበት ሲስተም ነው ሰርቬ ማለት አንዳንድ ድርጅቶችም ዳታ የሚሰበስቡበት ሲስተም ነው ሰርቬ ፌስቡክ ፖስት አዋቂነት የኛን ሰርቬ ይሰበስባል በነፃ የኛን ፋይል ይወስዳል ማለት ነው ይህ ግን ለኛ
እኛ ገንዘብ እየከፈለን መረጃ እንሰጣለን። ሰርቪውን በትነስራት ከመላንለት ገንዘብ ይከፍለናል ማለት ነው። በቀን 10 ሰርቬ ካገኘን በጣም አሪፍ ገንዘብ እናገኝበት እንችላለን፣ ደሞም እናገኝበታለን። እንዲሁም ጌም ተጫውተን አንድ ጌም ለተወሰነ ደቂቃ ከጫውተን ለሁለት ደቂቃ ማለት ነው 0.001 ይከፍለናል። በቀን የተገደበልን በ24 ሰዓት ውስጥ 100 ጌሞችን መጫወት እንችላለን። እጅግ በጣም አሪፍ የሆነ ዌብሳይት ነው። ይህንን ዌብሳይት ቁጭ ብለን ብንሰራ ገንዘብ የምናገኝበት ነው። ታዲያ ገንዘቡን እንዴት ልናወጣ እንችላለን የሚለው ፐርሰናል የሚል ውስጥ እንገባና ፐርሰናል የሚል ውስጥ እንገባ እንደዚህ ያመጣልናል። ፓስዋርዳችን መቀየር ከፈለግን ፓስዋርድ መቀየር እንችላለን። ኢሜይላችንን ከፈለግን እንደ አዲስ ማስገባት እንችላለን። እንዲሁም ዩዝ ቱ ስቴፕ ቬሪፊኬሽን የሚለው ማንም ሰው ሀክ እንዳያደርግብን ማለት ነው። እንደምታዩት በፔፓል በባንክ ትራንስፈር በፔፓል ከሆነ $5-$10 መስራት ይጠበቅብናል። ባንክ ከሆነ $30 በቼክ ሲከፍለን፣ ባንክ ትራንስፈር ከሆነ ደግሞ እስከ $20፣ ባንክ ትራንስፈር ዋየር ከሆነ ደግሞ $50 መስራት አለብን። እንዲሁም በፔፐር ቼክ እስከ $40 ስንሰራ ይከፍለናል። በፔፓል ከከፈለን ከአዋሽ ባንክ ማውጣት እንችላለን። እንዲሁም በባንክ ማውጣት ከፈለግን ደግሞ በፈለግነው ባንክ ዌስተርን ዩኒየን በኩል ይከፍለናል ማለት ነው። በጣም አሪፍ የሆነ ዌብሳይት ነው። በቀላሉ ልንጠቀምበት የምንችለው በቀላሉ ልንሰራበት የምንችለው ዌብሳይት ነው። እንዲሁም ክፍያው አሪፍ ነው። 0.001 ሳንቲም ማለት በወር ውስጥ ስንሰራው በቀን የሰራ ነው በወር ሲጠራቀም እጅግ በጣም አሪፍ ገንዘብ ነው። እንዲሁም ሰርቬ ስንሰራ የሚከፍለን አሪፍ ገንዘብ ነው። እንዲሁም ሳንቲማችንን በቢትኮይን በተለያዩ ከረንሲዎች መቀበል እንችላለን። ይኸው እንደምታዩት ክሪፕቶ ከረንሲ በቢትኮይን በላይትኮይን በቢትኮይን ካሽ መቀበል እንችላለን። ይኸው ላይትኮይን ቢትኮይን ካሽ በቢትኮይን መቀበል እንችላለን። ወደዛ ትራንስፈር ማድረግ እንችላለን። ሊንካችን እዚህ ጋር ካስገባንለት ወደ አካውንታችን ወይም ወደ ዋሌታችን ያስገባልናል። ዋሌት አከፋፈት እንዲሁም ስለ ቢትኮይን አንዳንድ ነገሮችን በቅርቡ ቪዲዮዎችን እሰራላችኋለሁ። ቢትኮይን በአሁኑ ሰዓት እጅግ በጣም ተፈላጊ ውድ ገንዘብ ሆኗል። የዓለማችን ለወደፊት በዲጂታል ገንዘብ መገበታችን ስለማይቀር እጅግ በጣም አሪፍ መረጃ ነው። እነዚህ ማስታወቂያዎች ስነኳቸው ከነካቸው በኋላ እኔ አሁን የምጠቀምበት ብሮዘር አፕዴት ስላላረኩት ነው አልከፍትም እያለኝ ያለው። እናንተ ጋር ግን እነዚህን ስትነኳቸው ሳንቲም ይከፍላቸዋል። ሪፍሬ ስታደረጉት ደግሞ አዳዲስ ማስታወቂያዎችን ወደ እናንተ ያመጣላቸዋል። ተጠቀሙት፣ አሪፍ ፕሮግራም ነው። በሌላ ጊዜ ሌላ ቪዲዮ የላችሁ እመጣለሁ። በቸር ያገናኘን።